سلام اندينا تشازيب ناشو تكتاتيوش زاري دقمو بك اني من مقبو مقب لان انتا شير لمادرق عطاري علش فيديو جي اللا تشمد اتشالو بيك انو يتالي عيالي هوني تشلال قن لزاري يمدب كوت كوكي يادر ركوين انديت اندسر راهوت باجرو لان انتا لما سايت موكرالو زاري سيغانو لما مقبي فلكوت عبزان يون نوتريشن لان اغني من نتشلو كسيغانو من فلقون سقا بتشسلونا من المقاو مالتنو انقلال بتجمرو بيت ملكام لونا يزاري مقبيلاي انقلالي نورا بزيا قد امي لنان تهل مكراتشو مفلقو مقب يمن المقاو بيت ساعات بينورن من المقاو بيت كزي بينورن سن المقاو دقمو يميت اكمان مقب مهونون عصبن بن المقاو ሰውነታችን ምግብ በመንበከበት ጊዜ የሚያልፈበት መንገድ بنአስተውል ጥሩ ነው አንዳንድ ጊዜ በቃ ዝም ብለን ስለተለመደ anything ስናገኝ ወዳፋችን የሚገባው በተለምዶ ምንም ይጎዳናል ብለን አናስብም ወይም ደግሞ ሰውነታችን የሚያደርገውን process በማስተዋል አይደለም ምን በላው ስናቀው ግን ምግብ سنመገብ የሚያልፈበት መንገድ እጅግ እጅግ በጣም ያሳዝናቸዋል አንዳንድ ጊዜ ይሄን ሁሉ መንገድ አልፎ የሚያደርገው process ምናምን even የሚያደርገው struggle የሚያደርገው ትግል እኛ ባለማውቅስም ብለን በመናስገባበት ግን ሰውነታችን ውስጥ ኦርጋኖቻችን የሚያሳልፉት ትግል በጣም ያሳዝናቸዋል ብናቀው አናደርግም ስለዚህ የምንመገበው ነገር የሚጠቅመን መሆን አለበት በተጨማሪ ደግሞ ሰዓትና ገደብ አለ መኖር አለበት ብዬ ነው ማስበው አንዴ በላን ከዛ ደግሞ ሰውነታችን ረፍት አግኝቶ የሰጠነው ምግብ ዳይጀስት አርጎ ጨርሶ ክሊን ማረክ አለበት ክሊን የሚያረግበት ጊዜ እንዲኖረው መስጠት በጣም ኢምፖርታንት ነው ክሊን ማረግ አለበት ጊዜ ከመጣቱ የተነሳ ዳሜጅ የሆነው ነገር እዛው በመጠራቀም ለተለያየ በሽታ ሊዳርገን ይችላል እና አሁን እንደምታዩት በሽታ በመድር ላይ በፊት በእኛ አድሜ እንኳን ያልነበረ በብዛት በስቶን ያለው ምክንያቶቹ ብዙ ቢሆኑ እንደዚህ አይነት ነገሮችን ኮንትሮል ማድረግ እኛ የምንችለውን ኮንትሮል ብናረግ እንኳን በብዙ ለመቀነስ እንችላለን ብዬ ነው ማስበው በራሴ ስላየሁት ማለት ነው እንደፈለኩ ስበላና አሁን ግን ነገሮችን አውቄ ኮንትሮል አድርጌ መኖር ስጀምር ያገኘሁትን ቤኔፊት ስለማቅ ያንን ለዛ ነው እናንተንም በጣም አጥብቄ መመክራችሁ በማውቅ ብናደርገው ዝም ብለን ያነሳናፋችሁንስ ባናደርግ ጥሩ ነው ሰውነታችን እያንዳንዱን ታይም ምግብ አስገባን ቁጥር ከዛ ጋር ዲል ያረጋል ለመፍጨት ፕሮሰስ አለ የተለያዩ ኢንዛይሞች የሚረጫሉን ግልኮስ ስፓይክ ያደርጋል ኢንሱሊን እንደዛና ሁሌ ደግሞ ኢንሱሊን ሃይ ሆኖ በቆየ ቁጥር የኛን ጤና እጅግ በጣም ይጎዳል ስለዚህ የምንበላበትን ሰዓት መመደብ ጧት ላይ ምን ቦን ብራጠጥቼ 2 ሰዓት ያህል ጥሩ ኤክሰርሳይዝ ሰርቼ ከዛ ራቲን መብላት እስከምፈልግበት ሰዓት ድረስ በጥሩ አቅም በደስታ በጤና ቆያለሁ ዝም ብዬ ባገኘሁት ቁጥር ምግብ ያነሳል በላም ስለዚህ ራትም ያንን አሁን የምታዩትን መጠን እበላለሁ በቃ ሙሉ ቀን አይምሮይም ሁሉ ሰውነቴም ኢነርጂም ጤናይም ደስተኛ ሆኜ በጥሩ ሁኔታ ነው የምውለው ስለዚህ ያንን ያለኝን ደስታ ለእናንተ ላካፍላችሁ ብዬ ነው በሳምንት ከአራት እስከ አምስት ቀን ኤክሰርሳይዝ አረጋለሁ እንግዲህ ኤክሰርሳይዝ በመሰራበት ቀን ጧት ላይ ቀደም ብዬ ተነስቼ ከአንድ ሰዓት ቀደም ብዬ እነሳና የምበላቸው ምግቦች እነዚህ ናቸው ኢነርጂ እንዲሰጡኝ ማለት ነው ኤክሰርሳይዙን በውጤታማ በሆነ ሁኔታ ወይም ደግሞ በሰጣውት የጊዜ ገደብ በደንብ መጨረስ እንድችል የሚበቃኝን ያህል ፋትና ፕሮቲን ተጠቅሜ ነው እንግዲህ ተዘጋጅቼ የሚሄደው ማለት ነው ስለዚህ እዚህ ጋር ሰርዲን አለኝ ከዛ ደግሞ እዚህ ጋር ይሄን ያህል ቅቤ አለኝ አንድ እንቁላል አረግና ከዛ እዚህ ጋር ከአጥንት ከዶሮና ከበሬም ሊሆን ይችላል ከሁለት አንዱ የኔ ከዶሮ የሰራሁት ሾርባ ነው አጥንቱን ቀቅዬ ይሄን የሰራሁበትን መንገድ ሌላ ቪዲዮ ስላለ እንዴት እንደምትሰሩት እዛ ተውላችኋለሁ እሱ ማየት ትችላላችሁ እንግዲህ ይሄንን እንደዚህ ብርጭቆአቹ ላይ ይሄ የምታዩት የስጋ መጥበሻ ቴስቱን ጥሩ እንዲያረግልኝ ያስቀባውት ነው እንደዚህ ይሄን ያህል በቃ ሙሉን አድርገን ቅቤያችንን እዛው ውስጥ እናረግና ይሄ የኛ ኢነርጂ ማለት ነው
ከካርቦሃይድሬት ሳይሆን የምናገኘው ኢነርጂ አቅም ከፋቱ ከቅባት ነው ማለት ነው። እንደምናቀው ሁላችንም አባቶቻችን ቅቤ ጠጥተው ይባላልና ቅቤ መጥፎ አይደለም። እንደዚህ ጤናማ የሆነ ቅቤ ካገኘን ጥሩ ኢነርጂ ጤናማ ሆነን እንድንኖር የሚረዳን ነውና እንደዚህ አርጌ በዚህ እዚህ ጋር መታያቸውን ተመግቤ ለሁለት ሰዓት ያህል ኤክሰርሳይዝ አረጋለሁ። በጣም በቂ የሆነ ምፈልገውን ክብደት አነሳለሁ። የምፈልገውን ነገር ለሁለት ሰዓት ያህል እንድሰራ ይሄ ምግብ ይረዳኛል። በቂ በሆነ ኢነርጂ ማለት ነው። እሺ ዛሬ ለመገብ ያዘጋጀሁትን ላሳያችሁ። ያው ለየቀኑ የተለያየ ነገር ሊሆን ይችላል፣ ግን ለዛሬ ለእናንተ ልሰራ የፈለኩት ይሄንን ነው ያዘጋጀሁት። ስጋ አለኝ። ይሄን ሁለቱንም ስጋ ያዘጋጀሁት ለምንድን ነው? የገዛሁትን ብራንዱ ማየት ከፈለጋችሁ፣ አይነቱን ለማየት ከፈለጋችሁ ነው። ግን ሁላችሁም ግራስፌድ ስጋ መብላት አለባችሁ እያልኩ ሳይሆን፣ አትሊስት ብትችሉ ሆርሞን የሌላቸው ከሆርሞን ፍሪ የሆኑ እንስሳቶች ቢሆኑ ምንም አይደለም እና ግሪን ፌድም ቢሆኑ አትሊስት ከሆርሞን ነፃ የወጡ እንስሳቶች ቢሆኑ፣ እንደገና ደግሞ ሸልፍ ላይ እንዲቆዩ የሚደረጉት ኬሚካሎች ከነዛ ነፃ የሆኑ ቢሆኑ መልካም ነው። እና ይህንን ለማሳየት ነው። ይሄን ያህል ስጋ ለእኔ ለዛሬ ይበቃኛል። ለምሳ እንግዲህ እንዴት አድርጌ እንደምሰራ አሳያችኋለሁ። ከዛ እንቁላል አለኝ። ይሄ ደግሞ የዋይልድ ካት ሰርዲን ነው፣ ግን ዋይልድ ካት ያው እንደምታዩት ይህን ማየት ትችላላችሁ። ካስኮ ታገኙታላችሁ። እዚህ ጋር ቅቤ ያለ የምጠቀመው የቅቤውንም አይነት ማየት ትችላላችሁ። ግራስ ፌድ የሚለውን መርጫለሁ። እንግዲህ ከቻልኩኝ ያንን አደርጋለሁ፣ ካለበለዛ አንዳንዴም ምንገዛቸው ሊኖሩ ይችላሉ የተለያዩ። ግን ለዛሬ ይሄ ነው ያለኝ። ለማጣፈጫ እንዲጠቅመኝ የስጋ መጥበሻ አዘጋጅቻለሁ። ሽንኩርት አለ፣ ቃሪያ አለ፣ ነጭ ሽንኩርት አለ። እነዚህን ተጠቅመን እንግዲህ እንዲጣፍጥ ማድረግም ደግሞ ጥሩ ነው፣ ያው ቴስቱን እየወደድ ነው እንድንበላው ማለት ነው። እና እንዴት እንደምሰራ አሳያችኋለሁ። እንደምታዩት 1 ፓውንድ ነው የሚሆነው ስጋው። የምታያትን ቅቤ አድርጌበታለሁ። የስጋ መጥበሻ ሽንኩርት ኖርማሊ ሁላችንም እንደምናውቀው ነው፣ ከትፌ ዝም ብዬ አደረኩት። ከዛ እሳቱ ብዙ ሳይበዛ ማለት ነው። በተለይ ግራስፌድ ስጋ ከሆነ በጣም በፍጥነት ነው የሚበስለው እና ብዙ ማብሰል የለብንም። ትንሽ እየጠበስ ጠበስ አድርጌ አውጠዋለሁ። ትንሽ ጨው አደርጋለሁ፣ ቃሪያ። በኋላ ግን አውጥተን ሽንኩርቱንም ቃሪያውንም ወደዛ ማውጣት ይኖርብናል። ስጋውን ብቻ ነው የምንፈልገው። እንዳያችሁት ኢቭን ቀይ ቀይ ሁሉ ውስጡ ይታያል። ያ ክትፎ ጥሬ አይደለም እንበላ። ስለዚህ ይሄም የዛን ያህል ጥቅም እንዲኖረው ይሄን ያህል በቂ ነው። እሳቱን አጠፋለሁ። ከዛ ኤክሰርሳይዝ ሰርቼ ስመለስ ኖርማሊ በቀን ሁለቴ ነው የምበላው። ያኛው ጠዋት የበላሁት ያሳየኋችሁ ኤክሰርሳይሱን ለመስራት አቅም እንዳገኝ የተጠቀምኩት ነው። ስመለስ ደግሞ ፕሮቲን በአግባቡ ካልበላን ሰውነታችን የራሳችንን ፕሮቲን ተጠቅሞ ማስላችንን ሉዝ እናደርጋለን እና በቂ የሆነ ፕሮቲን መብላት ስላለብን የሰራሁትን ጥብስ ስመለስ ከኤክሰርሳይዝ ስመለስ እመገባለሁ ማለት ነው። ይህም በልቼ እኔ ድጋሚ አይርበኝም። መብላት የሚፈልግ ሰው ተጨማሪ እንደዚሁ ሰርታችሁ መብላት ትችላላችሁ። እኔ ግን ይሄ በቃ በቀን ሁለቴ ነው የምመገበው። ስመለስ ይህን እበላለሁ። ከዛ በኋላ ውሃ እየጠጣሁኝ ጊዜን አሳልፋለሁ ማለት ነው። እራትም ያንን አሁን የምታዩትን መጠን እበላለሁኝ። በቃ ሙሉ ቀን አይምሮይም ሁሉ ሰውነቴም ኢነርጂም ጤናዬም ደስተኛ ሁኜ በጥሩ ሁኔታ ነው የምውለው። እናንተን የሚጠቅም ነገር ይዤ ለመምጣት እየሞከርኩ ነው። እናንተ ወገኖቼ ደግሞ የምትችሉትን ለሰዎች ሼር በማድረግ ሰብስክራይብ አድርጋችሁ እንድበረታ ብታደርጉ መልካም ነው። ለዛሬ የበላሁትን ለእናንተ ሼር ላድርጋችሁ ብዬ ነው። ይህን ይመስላል። በሚቀጥለው ደግሞ በሌላ ቪዲዮ እስከምመጣ መልካም ጊዜ።